perché era la fine, nalva di quello urgi amaro che può bene che lo stanno, e vedi me, e mi ha fatto solo ordine, mi fa patacin, quando era vado a fare il pagliuballo. Così come tanto che è un lupo, si chiama Bahil, le Abad, Lich, ለቆራቄ አጥፎ እኔ ለብሰው ይባርኩኝ እኔ ለብሰው ይመርቁኝ ብሎ ለታላላቅ አባቶች ለቆራቄ የሚቀር የሚለበስ ከብርድ ከተለያዩ ጣቶች ይከላከሉ ይመርቁኝ የሚል ስለሆነ አባት ለብሶ አርፎ በዚህ ብልቆ ውስጥ ሆኖ ልጁን የሚመርቅበት ባህል ስለሆነ ለአባቶች ሲቀርብ ይሄ ብልቆ አባቶች ለብሰው ይሄን ቡራቅ ለስላማ ሀገር ስፍት ለገደውና ለቡርጂ አማሮ እንደዚሁም ለአዋሳና ለብሔራዊ ስላማ ክልላዊ መንግስት አመራሮችና ሌሎች አባቶች ቡራቅ እንዲሰጡ የቀረበ ስለሆነ በዚህ መልክ ተረድቶ አባቶች ይሄን ቡራቅ ሁሉ በሚለብሱበት ጊዜና በሚቀበሉበት ጊዜ ይሄን አካባቢና ይሄን ሀገር ስፍት በረከት እንዲያለብሱ እንደዚህ ደግሞ ምርቃታቸውን በዚህ እንዲያስቀሩ አስቦ የተዘጋጀ ስለሆነ ይህንን ሁሉኮ ደግሞ አብረው የሚያለብሱ የመንግስት አላፊዎች አቶ ከበደ ወንድማችን ሰርሚሶ ወደዚህ መጥተው ለአባቶ ቡራቄ ሁሉኮ እንዲያለብሱ እና ቡራቄ ደግሞ ለሀገሪቱ እንዲያበርኩ ያሬ ስትልን ዘገሮን ቢያኑ ጭብጨባ አንድ ላይ ጭብጨባ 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 በጣም እናመሰግነው ፓስተር እግዚአብሔር ፍቅርን እንደሸማ ያልብሰን አሜን እንበል ፍቅርን ያልብሰን አንድ አድርገን አይለያየን በአንድነት በፍቅር በስምምነት የምንኖርባት ሀገር ያድርግልን ሁሉ ሀገሩ ሁሉ መንደሩ ሁሉ ከተማ ሆኖ ሰው በሰውነቱ ተከብሮ የሚኖርባት ሀገር ያድርግልን ያድርግልን እግዚአብሔር ሀገሪቱን ለሚመሩ ሰዎች ፍጹም ጥበብ ይስጥልን ማስተዋልን ያድልልን ያላወቁ ያልተረዱትን ደግሞ እግዚአብሔር ያስተምርልን እግዚአብሔር ይስጥልን። አሁን አባቶች በመወከል እሺ ከብፁ አባታችን አቡነ ጎርጎሪዎስ ካንጋፋ አባት ይጀምሩና ከዚያ ይቀጥላሉ። ተጋብሎ አቶ ከበደ ኧረ ጭብጨባ ምዕመናን አንድ ላይ እግዚአብሔር ይስጥልን ጸጋውን ያልብስልን። በጣም እናመሰግናለን፣ በጣም እናመሰግናለን። ቀጥሎ ብፁዕ አቡነ ዮሴፍ በዛው እንሄዳለን። ብፁዕ አቡነ ዮሴፍ ይህን ጨርሰን ወደዚያ እናልፋለን። ቀጥሎ ብፁዕ አቡነ ሩፋኤል እዚሁ አጠገብ የሁላችን አባት የበረሃው አርበኛ ብፁዕ አባታችን የወንጌል አርበኛ አንድ ለብፁዕ አቡነ ሩፋኤል ወካለ ጭብጨባ። በወንጌል የሚደክሙ በወንጌል የወለዱን ያለመታከት በረሃውን የሚያቀሩ አባት እስቲ ጭብጨባ አንድ ጊዜ ሆናቸው እግዚአብሔር ይስጥልን። ቀጥሎ ብፁዕ አቡነ ናትናኤል ዴንቨር ኮሎራዶ ደቡብ አፍሪካ እዚህ ሀገራችን ቅርብ ደግሞ ሀዲያ ከምባታ በስፋት ያገለገሉ በአሜሪካን የሚኖሩ ትሁትና መልካም አባት ብፁዕ አቡነ ናትናኤል ሞቅ ያለ ጭብጨባ አንድ ላይ። ቀጥሎ ብፁዕ አባታችን አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ ጎረቤት ሀገር ናቸው። ከፍ ያለ ሐዋርያዊ አገልግሎት የሚሰጡ የሁላችን አባት ሞቅ ያለ ጭብጨባ ለብፁዕ አባታችን አቡነ ኤልያስ እግዚአብሔር ይስጥልን። በመቀጠል ቅድም ለነገርኳችሁ ቤተ ክህነቱን በትራክ ሶስት ዓመት በስራ አስኪያጅነት ብፁዕ አባታችን አቡነ ዲዮስቆሮስ ደግሞ ብፁዕ አባታችን አቡነ ሴዮሳዊሮስ በቅዱስ ሲኖዶስ ጸሐፊነት ለመሩት አልብሰዋል። ሞቅ ያለ ጭብጨባ ለብፁዕ አቡነ ዲዮስቆሮስ ዛሬ
ይህንን በመከተል ብፁዕ አባታችን አቡነ ሄኖክ በሀገሪቱ በተፈጠሩ ችግሮች ከፍ ያለ መስዋዕትነት የከፈሉ ናቸው። እስቲ ጥቅም አነሳቸው። ለብፁዕ አባታችን አቡነ ሳዊሮስ አንድ ጊዜ ሞቅ ያለ ጭብጨባ ለመጨምራችሁ ማለት ነው። ያን ስጥልን ብፁዓን አባቶች፣ ጸሎታችሁ ሀገሩን ይጠብቅልን። የክልሉ የስራ ኃላፊዎች በክብር እንድትቀመጡ ጋብዛለሁ። እስቲ ሞቅ ያለ ጭብጨባ ባካችሁ። ከዚህ በመቀጠል የሲዳማ ሀገረ ስብከት ጽሕፈት ቤት አሁን ደግሞ ለብፁዕነታቸው በስጦታችን ሀገሩን እንዲባርኩ ሀገሩን እንዲቀድሱ በጸሎት እንዲቆሙልን። መስቀል ነው ክርስትና፣ ደግሞ መከራውንም ለክርስቶስ ተሸክመው እንዲያሻግሩን በማለት ክቡር መጋቤ ጥበብ ስጦታውን ይዞ ቀርቧል። አንጋፋው አባት ብፁዕ አቡነ ጎርጎሪዎስ ስጦታውን ይሰጡልናል። ሞቅ ያለ ጭብጨባ ባካችኋል። ጊዜ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሀገረ ስብከቱን በጣም እናመሰግናለን። መጋቤ ጥበብ ሞላ ወቃላግ አቀራረብ የተቀናጀ መስመር ያለው ስርዓት ያለው ደገኛው የሐዋሳ ዝንጋ አቀራረብን በማድረጉ አንድ ጊዜ ለራሳችን ጭብጨባ ትንሳና ለእግዚአብሔር እየባረኩን ነው። ብፁዕ አባታችን እግዚአብሔር ይመስገን። በንስ እግዚአብሔር ይመስገን። ጉራቸው ይድረሰን፣ ጸሎቶ ይጠብቀን። እልልታ አንድ ጊዜ ከዚህ በመቀጠል ከአዲስ አበባ ብፁዕነታቸውን አጅበው የመጡ የአድባራትና ገዳማት አስተዳዳሪዎች ስጦታ አላቸው። መላከ መላካት ስጦታውን ያቀርባሉ። መጀመሪያ ሊቀ መምህራን ለይኩን አበጀ ብስራተ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ወደዚህ ምጡኝ አባቴ። መላከ ሰናይ መላከ ፀሐይ ሰናይ ባያብል የምስራቅ ጣይ ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ሶስተኛ ደግሞ መላከ ምሕረት አክሊሉ ርእሰ ናቸው የሚያቀርቡት። አንድ ጊዜ ሊቀ መምህራን ወደዚህ ምጡ። ስጦታውን አሁንም ብፁዕ አባታችን አንጋፋው አቡነ ጎርጎሪዎስ ያቀርቡልናል። የብስራተ ገብርኤል አስተዳዳሪ ናቸው። በጭብጨባ ተቀበሉልን። በጣም የስራ ዘመን ሁንሎት እያሉ ነው፣ ይገለጥ እያሉ ነው። ብፁዕ አባታችን ያሳዩት ያሳዩ ስጦታ እዚህ ያላችሁ ትንሽ ለቀለቀታ ህዝቡ ይመልከተው፣ ህዝቡ ይመልከት። እግዚአብሔር ይመስገን። እጅግ ያማረ መስቀል ቅድም ሀገረ ስብከቱ የብር መስቀል፣ አሁን ደግሞ በእውነት ወርቅ ቅብ የሚመስል መልካም የግሪክ መስቀል ስጦታ ሰጠዋል። ሊቀ መምህራን እናመሰግናለን። ቀጥሎ መላከ ፀሐይ ሰናይ ባያል አንድ ላይ ነው ስጦታቸውን ግ የሚሰጡት። እግዚአብሔር ይስጥልን። ወቃለ ጭብጨባ ወገኖች። አሁን መራግራችንን አጠቃለናል። ብፁዕ አባታችን አቡነ ዲዮስቆሮስ ብፁዓን አበው ሊቃነ ጳጳሳችን ቅዱስ ሲኖዶስን በመወከል ብፁዕነታቸውን ለእናንተ አደራ የሚያስረክቡበት ሰዓት ነው። መልእክት ያስተላልፋሉ፣ ምዕዳን ይሰጣሉ፣ ቡራኬ ይሰጣሉና ወደ ብፁዕነታቸው እንሄዳለን። በጥሞና ብፁዕነታቸውን እንድታዳምጡ በአክብሮት እጋብዛለሁ። አባታችን ይነሱ። ብፁዕ አባታችን አቡነ ጎርጎሪዎስ መልካም ፈቃድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የዚህ በዓል እንግዳ እንደዚሁም የዚህ ሀገረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት
የተከበራችሁ የሲዳማ ክልል የመንግስት አካላት በአዲስ አበባ ሀገረ ስብከት የገዳማትና የአድባራት አስተዳዳሪዎች እንደዚሁም እንግዶች በዚህ በዓል የተሳተፋችሁ ሊቃውንተ ቤተ ክርስቲያን አይንተ እግዚአብሔር ካህናት ምእመናን ምእመናት ሁላችሁም እግዚአብሔር አምላካችን በሕይወት በጤና በፍቅር ጠብቆ አባቶቻችን በተዋህዶ ሃይማኖት አጽንቶ በዚህ አውደ ምሕረት ቅዱስ ቃሉን እንድንሰማ እንድንመገብ ስለጠራን ስለፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ የለም ይላል። እንግዲህ ሰማዩም ምድሩም ከሰማይም በታች ከምድርም በላይ እንደዚሁም ከምድር በታች የምናየው ፍጥረታት ሁሉ ሁሉ በእርሱ ፈቃድ የተፈጠረ የሆነ ካለመኖር ወደ መኖር የመጣ ነው። ሆኖም ግን እግዚአብሔር በየጊዜው እንሆ ለሰው ልጆች በየጊዜው በረከት እንድናገኝ በሃይማኖት በአምልኮት